ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት ምርጥ የቡና ክሬም አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የቡናውን ክሬም ለመስራት የሚያስፈልገን ቡናው የሚበጠበጠው ቡናን የሚያስፈልገን ስኳርና የፈላ ውሃ ናቸው። እሰፋና ጎርጎድ ባለቃ ውስጥ ያዘጋጀኋቸውን ግማሽ ኩባያ የሚበጠበጠው ቡና፣ ግማሽ ኩባያ ስኳርና ግማሽ ኩባያ የፈላውን ውሃ አስገባና ወደ ክሬምነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። የቡናውን ክሬም በምንሰራበት ሰዓት በማሽን ቢሆን ይመረጣል። በእጃችን ከሰራ ነው ብዙ ሰዓት ሊወስድብን ይችላል። የክሬሙን ቡና መጠኑን እንደየፍላጎታችን ከፍም ዝቅም ማድረግ እንችላለን። ግን መጠናቸውን ሶስቱንም እኩል ነው የምናደርገው። ለምሳሌ አንድ ኩባያ ቡና ብንጠቀም አንድ ኩባያ ስኳርና አንድ ኩባያ የፈላ ውሃ ነው የሚያስፈልገን። ወይም ደግሞ አንድ የሾርባ ማንኪያ ቡና ከፈለግን እንደዚሁም ተመሳሳይ አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ የፈላ ውሃ ነው የሚያስፈልገን። እንደምትመለከቱት ቡናው ከስኳሩ ጋር ተዋህዶ ወደ ክሬምነት ተቀይሯል። የቡናውን ክሬም ለመስራት 7 ደቂቃ ነው ፈጀብኝ። ክሬሙን በትኩስም በቀዝቃዛ ወተቶች መጠቀም እንችላለን። ከበረዶ ጋር በጣም ደስ የሚል ቴስት ነው ያለው። ሞክሩት፣ ትወዱታላችሁ። ይህን ይመስላል ምርጥ የቡና ክሬም አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።